የኮመርሻል ኖሚኒስ የግል ማህበር ሰራተኞች ያንድ ወር ደሞዛቸውን ለመከላከያ ሰራዊቱ ድጋፍ ለማድረግ ወስኗል። የደም ልገሳ ማድረግም ከሰራተኞቹ አብርክቶ ተካቷል። ያሽባሪው የህዋት ቡድን ሀገር የማፍረስ ተልኮ ባፋጣኝ ሊመክን እንደሚገባ የማህበሩ ፕሬዝዳንት ኮማንደር ጥራውን ጸጋዬ ተናግሯል። የማህበሩ ሰራተኞችም ድጋፍ ከማድረግ ጎን ለጎን በፍቃደኝነት በመዝመት ከመከላከያ ሰራዊቱ ጋር መቀላቀላቸውንም ተብራርቷል። ሶስተኛ ወገን ቀጥረን ከመናሰራቸው በሀገሪቱ ውስጥ ካሉ በተለይ የሰሜኑ ክፍል አካባቢ ላይ ያሉ 107 ሰራተኞቻችን ወደ ግንባር ተቀላቅለዋል። በሀገራችን ፓርላማ በሽብርተኝነት የተፈረጁት የኦነክሽንና የህዋት አሸባሪ ህዋት የከፈተብንን ጦርነት ለማስከበር እየታገሉ ላሉ የመከላከያና የክልል የፖሊስ ልዩ ኃይሎች ድጋፍም ይሆን መላው የኮመርሻል ኖሚኒስ አመራሮችና ሰራተኞች የአንድ ወር ደሞዛችንን ከ4.2 ሚሊዮን ብር በላይ ድጋፍ እናደርጋለን። አሸባሪውን የህዋት ቡድን በመደምሰስ ጦርነቱ በድል እስኪጠናቀቅ የሚጠበቅባቸውን ድጋፍ አጠናክረው እንደሚቀጥሉም የማህበሩ ሰራተኞች ተናግሯል። በማንኛውም ቦታ ተሰልፈን ማለት ነው ሰራዊቱን በማብቃትና በማዘጋጀት በእውቀት በቴክኖሎጂ በተለያዩ የወታደራዊ እውቀቶች ማለት ነው በማብቃት ሰራዊቱን ለማዘጋጀት ዝግጁ ነን። ከአጽናፍ እስከ አጽናፍ በቅርብ ጊዜ ውስጥ ላይመለስ ታሪክ ሆኖ እንዲቀር የሚቀርበት ጊዜ ሩቅ አይሆንም። በተመሳሳይ የቀድሞው የቀዳማዊ ኃይለ ሥላሴ የሐረሪ ጦር አካዳሚ አልሙኒና ማህበር አባላትም ለመከላከያ ሰራዊቱ ከ360 ሺህ ብር በላይ ድጋፍ አድርገዋል። የውስጥ አሸባሪ ኃይሎችና የውጭ ደጋፊዎቻቸው ሀገራችንን ለመበታተን የከፈቱብንን ዘርፈ ብዙ ጦርነትና ጥቃት ለማክሸፍ፣ የሀገርን አንድነትና ሰላም ለማስጠበቅና የህግ የበላይነትን ለማስከበር መንግስት የሚያደርጋቸውን እንቅስቃሴዎች ሁሉ ከልብ የምንደግፍ ሆኖ በተለይም ለሀገር መከላከያ ሰራዊትና በግንባር ለተሰለፉ ተዋጊ ኃይሎች አጋር በመሆን አቅማችን ሙያችንና እውቀታችን የፈቀደውን ሁሉ ለመፈጸም ዝግጁ መሆናችንን እንገልጻለን። ህብረተሰቡ እያደረገ ያለው ድጋፍ ለመከላከያ ሰራዊቱ ትልቅ አቅም እየፈጠረ መሆኑን የመከላከያ ድጋፍ አሰባሳቢ ኮሚቴ ገልጿል። የኮመርሻል ኖሚኒስ እና የሐረር የጦር አካዳሚ ምሩቃን የህልውና ዘመቻውና ኢትዮጵያን የማዳን ዘመቻው ስኬታማ እንዲሆን በገንዘብ በደም ልገሳ ወደ ግንባር ሄዶም ከሰራዊታችን ጋር ተቀላቅሎ በመፋለም እንዲሁም በተለይም የሐረር ጦር አካዳሚ በሙያችሁ እያደረጋችሁት ያሉ አስተዋጽኦ የሚደነቅና ታሪክ የማይረሳው ነው። ላደረጋችሁት አስተዋጽኦ በኢፌዴሪ መከላከያ ሚኒስትርና በጀግናዊ መከላከያ ሰራዊታችን ስም ከፍ ያለ ምስጋና አቀርባለሁ። በስነ ስርዓቱ ላይ የማህበራቱ አባላትና ሰራተኞች ተገኝተዋል።